ሰላም ለሀገራችን ሰላም ለመላው ህዝባችን እንመኛለን ውድ የኢትዮ ኢንፎ ቤተሰቦች እንኳን ለ2016 የአዲስ ዘመን መለወጫ በአል በሰላም አደረሰን በሰላም አደረሳችሁ መልካም በአል እየተመኘን የበዓል መዳረሻ ልዩ ዝግጅታችንን በተለይ ደግሞ በ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መንፈሳዊ ዳራው ምን ይመስላል የአዲስ አመት እንዲሁም ደግሞ ነሐሴ ወር ጳግሜን ጨምሮ ምን ይመስላል በሚለው ላይ መጋቢ ሃይማኖት ቴድሮስ ዘቤዛዊት ማብራሪያ ሊሰጡን ስቱዲዮችን ተገኝተዋል አብሯችን ቆዩ ሬሰውደ አመት ዮሀንስ

ሬይሰ አውደ አመት ዮሐንስ ወላዴ መጥቅ ሬሰ አውደ አመት ዮሃንስ ወላዴ መጥክ ወአበክቴ ዮሐንስ ወላዴ ወላዴ ወአበክቴወአበክቴወአበክቴዮሐንስወላዴ እንኳን ደና መጡ መጋቢ እንኳን ደና ቆያችኝ እንኳን አብሮ አደረሰን መልካም መጋቢ ከነሐሴ ወር ጳግሜ እስከ መስከረም አንድ ድረስ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ዘንድ እነዚህ ወራቶች የተለየ መንፈሳዊ ዳራ አላቸው ምንድን ነው መንፈሳዊ ዳራቸው አመሰግናለው በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እህታችን አንቺም እንዳስተወቅሽው መጋቢ ሃይማኖት ቴዎድሮስ ዘቤዜት ይባላለው በቅድስላሴ ዩኒቨርሲቲ መንፈሳዊ ኮሌጅ ምሩቅና የሰው አሶብራን ቅዱስ ጳውሎስ መንፈሳዊ ኮሌጅ ምሩቅ እንዲሁም የቀበና የሳለም ቅዱስ ኪዳ አገልጋይ ነኝ እና ጥሪያችሁ እጅግ በጣም ልዩ በጎ መልካም ነገር ስላለው እናንተም ይሄን ጎ ይህን ፕሮግራም ስለጋበዛችሁኝ መጀመሪያ አመሰግናለሁ በእግዚአብሔር ስም እንኳን አደረሳችሁ እንኳን አብሮ አደረሰን እንኳን አብሮ አደረሰን እኛም ጥሪያችንን ተቀብለው ስለመጡ በጣም አመሰግናለሁ እርግጥ ነው የተጣበበ ጊዜ ነው አብዛኛው አገልጋዮች አገልግሎት ላይ ያሉትና ከአዳማን ቆይተው ነው የመጡትና በድጋሚ እንኳን ደናመጡ እንግዲህ ወደ አዲሱ አመት ከመግባታችን በፊት የቤተክርስቲያናችን አስተምሮ እንዴት እንደሆነ ከክረምቱን ቋቅሜን እንዲሁም ደግሞ አዲስ አመት እንዴት ቤተክርስቲያን እንደምትናገር እንዴት እንደምታስተምር እችን ለጥቂት ደቂቃ ለዘርዘር መጀመሪያ ከነሐሴያ ስድስት ጀምሮ እስከ ሐምሌ የሚጠራው አይነት ይባላል ለቤተ ክርስቲያናችን አስተምሮ የክርስቲያናችን ስርዓት መሰረት ጳግሜ ደግሞ መጻአት ቀን ደግሞ መጻአት ተብላ ትጠራለች። እንዲሁም ደግሞ ዘርዘር አርገን ደግሞ ስናየው በቤተ ክርስቲያናችን ላይ ላይ አውድ ዓመት ተብሎ አዲሱ ዓመት ደግሞ ተብሎ ይጠራል። ከዛም ደግሞ አልፎ በቤተ ክርስቲያናችን ደግሞ በመጽሐፍ ቅዱሳዊ ዳራው ሲያያዝ እንደዚህ ይላል በመዝሙር 64 ቁጥር 11 ላይ በቸርነት አመታትን ታቀዳጃለ ምድር ምድር በደዋም ሰብን ይጠግባሉ ይላል ቅዱስ ዳዊት ምንድን ነው ይሄ ምድር ምንድነች አዲስ አመትስ ምንድን ነው ካልን ደግሞ ያ ጨለማ ጉም የሸፈነው ያ ባዶ የነበረውን በጨለማ ተወጡ የነበረውን ብራን የምናይበት ስለሆነ አዲስ ዓመትን ቤተክርስቲያናችን በብርሃን ተመልሰዋለች ተመስለዋለች ቅርታ ከዛም ደግሞ አልፎ ሰፋ አድርገን ደግሞ ስናየው በኢትዮጵያ ኦርቶዶክስ ተዋ አጠራር ጳግሜ የራሷ ስያሜ አላት? አሁን እንዴት እናየዋለን ካልን ለእያንዳንዱ ቀን ሰይመን ሳይሆን የምናየው ጳግሜን ቤተክርስቲያናችን እንደ አንድ ወር ነው የምታየው ወይ ደግሞ እንደ አንድ ወር ነው የምጠራው ጳግሜ እንዴት እንደ አንድ ወር ጠሯለች ደግሞ ማለት ጳግሜ የራሷ ተረጓሚዋ ራሱ ለየት ያለ ነው አሁን ስናነሳው ጳግሜ የሚለው ስያሜውን ግን ስናየው ይሄ በግሪክ ቋንቋ ኤፔጎሜን ይባላል በግሪኩ ቋንቋ በቤተ ደግሞ ትምህርት ተውሳክ ይባላል በግዙ ማለት ነው ወሰከ ከሚለው ደግሞ ጨመረ ከሚለው የግዝ ቃል የተገኘ ነው እሱ ብቻ አይደለም ጳግሜ በዚህ ብቻ ተጠራ ጾመ የወዲት ተብላ ትጠራለች ግሜ እንዴ ጾመ የወዲት ተብላ ተጠራች ካልን በዚህ በመጻፈ የወዲት ምራፍ ሁለት ቁጥር 27 ላይ አስተሪ ወይ ደግሞ መገለጥ ይለዋል እግዚአብሔር እንዲገለጥላት ባዶ በነበረችበት ሰዓት ለኤዎዲት እግዚአብሔር ተገልጦ እንዴት እንዳናገራት ይህንን በመጽሐፍ ቅዱስ ጥቅስ ላይ ገብተን ማንበብ እንችላለን በዚህ ብቻ ደግሞ አያበቃም ይሄ አግሜ ትርጓሚዋና አስተምሯ በጣም የረቀቀ ሰፋ ያለ ነው ከዛም ደግሞ አልፎ ከመጽሐፍ ቅዱስ ደግሞ ስናይ እንዴ የሚል ቃል እናገኛለን በዚህ በአንደኛ ጴጥሮስ በምዕራፍ አራት ቁጥር ሶስት ላይ የአዛብን ፍቃድ ያደረጋችሁበት በመዳራትና በስጋ ፍቃድ የምትሄዱበት ያለፈው ዘመን ይበቃል ይላል አሁን ጳግሜን አሳልፈን ትተን ሁሉን ነገር አድርገን ያለፈውን ዘመን በበጎ ነገር የምንቀበልበት ስለሆነ በመጀመሪያ ላይ በቸረነትህ አመታትን ታቀዳጃለህ ብለን አነሳ አሁን ደግሞ ያለፈውን ዘመን አዲሱን ዘመን ልንቀበል ስለሆነ ቤተክርስቲያናችን በአዲሱ ዘመን ላይ እንዲህ ተንተና ታስቀምጣለች ከዛም ደግሞ አልፎ እጅግ በጣም ሰው የበለጠ እንዲረዳ ቤተክርስቲያናችን ደግሞ እንዴት አመጣጧንና እንዴት አግሜን አሳልፈ አዲስ ዓመት ላይ እንደተቀመጠች እናያለን ይሄ ለሁሉም ይጠቅማል ለሊቅነኝም ባይም ባይም እንደገ ትምህርት ላልገባቸውም ሰዎች ይሄ ትምህርት አስተምሯ በጣም ሰፋ ያለ ነው ስንክሳሩ፣ ገርላቱን ድርሳናቱን በቤተክሰብ አዋልድ መጽሀፍት ይባላሉ ከነዛ መካከል ግን እስኪ ተንተን አድርገን እናየዋለን ለጥቂት ደቂቃ እናየዋለን ይህንን 2015 ዘመነ ሉቃስ ነበረ አሁን 2015 ያሳለፍ ነው አሁን ደግሞ 2016 ዓም ስንቀበል ዘመነ ዮሐንስ ይባላል አሁን በዘመነ ዮሐንስ በቤተክሰብናችን አበውን እንዳስተማሩ እንዳስረዱን በዘመነ ዮሐንስ ተጸንሶ ይላሉ አቦ አባቶቻችን በዘመነ ማቴዎስ ደግሞ ተወልደዋል ይላሉ ክርስቶስ ማለት ነው ልብ ብለሽ ስሚ ወይ ደግሞ ሄል ለሚሰማ ሰው ልብ ብሎ በዘመነ ማርቆስ ደግሞ ተጠምቋል ክርስቶስ ከዛም ደግሞ በዘመነ ሉቃስ ደግሞ አለምን ከፍዳና ከመርገም ነፃ አውጥቷል እያሉ ሊቃውንቱ ያስረዳሉ የቤተክርስቲያን ትምህርት ነው አሁን ይሄን ካሉ ደግሞ በኋላ ከእነርሱም ማቴዎስና ዮሐንስ ከ12 አንዱ ናቸው መካከል ሲሆኑ ማርቆስ ሉቃስ ደግሞ ከሰባ ሁለቱ አርድት ናቸው ይላሉ አሁን በዚህ ላይ በዚህ በሉቃስ ወንጌል በምዕራፍ 13 ቁጥር 6 ከ8 ያለው ይላል በዚችም ዓመት ደግሞ በዚችም ዓመት ይቺ በለስ እንድታድግ ተዋት ይላል በዚችም ዓመት አሁን ይቺ በለስ የምታድገው በትትና በፍቅር በበጎነት ወደ እግዚአብሔር በመመለስ መጽሐፍ እንደሚለው ትጉ ወፀልዩ ከመትባው ውስተመንሱት ወደ ፈተና እንዳትገቡ ትጉና ጸሉ ይላል ስለዚህ አሁን ይህንን ዘመን የምንቀበለው በጾም በጸሎት በስግደት በምጽዋት የተጣላ በመታረቅ የፍቅር ሰው በመሆን ማለት ነው ከዛ መጽሐፍ ቅዱስ ደግሞ በዚሁ ላይ ተንተርሶ እንዲህ የሚል ቃል እናገኛለን በዚህ በኤፌሶን ሰዎች ምራፍ አምስት ቁጥር 16 ላይ እንዲ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል አሁን ዘመኑን የምንዋጅበት ነው ማለት ነው እንዴት ነው የምንዋጀው ካልን ይሄ ያ የጦርነት ዘመን የዘረኝነቱ ዘመን የአድመኝነቱ ዘመን አብቅቶ ቀኖቹን ከእግዚአብሔር ጋር የምናገናኝበት ዘመን ብለንክርስቲያንም ከባድ ጊዜያትን አሳልፋለች እጅግ በጣም እጅግ በጣም ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አሁንም ፈተናዎች አላለቁም ወደ ስልጤ ዞን ላይ ማየት ይቻላል አብዛኛው ክርስቲያኖች ከቀያቸው እንዲፈናቀሉ ተደርገዋል አብያተ ክርስቲያናት እየተቃጠሉ ነው የክርስቲያናት ሱቆች እየተቃጠሉ ያሉበት ሁኔታ ነው ያለው ልክ ነሽ ይሄ ደግሞ ምንድነው የዘመን ፍጻሜ ወይ ደግሞ የዘመን መጨረሻ ይመስላል ይሄንን በደንብ ተንትነው አባቶቻችን ሊቀውንቱን በደንብ ማስቀምጦታል መጽሐፍ ቅዱስ የሚላል ግን ቤተክርስቲያን ደግሞ እጅግ በጣም ከፖለቲካ ወታ አሁን ያለፈበት በዚህ ከአንድ ጥቂት ዓመታት በኋላ ያለውን የምናየውና የምንሰማው ሁሉ አስጨናቂ ዘመን ነው ከእናት ማህፀን ውስጥ እንግዲህ እናትን የምታክል ወይ ደግሞ ሴት ማለት መጽሐፍ ቅዱስ ክቡር ማለት ነው ቅዱስ ማለት ነው ማለት ነው ስለዚህ ከሴት ማህፀን ውስጥ እርጉዟን እንኳን ሳይቀር በቢላ በተለያየ መሳሪያ በጭካኔ በተሞላ መልኩ ያሳለፍንበት ነው ለዛውም ሴት ሆና የኢትዮጵያ ኦርቶዶክስ ተዋህዶ አማኝ የሆነች ማለት ነው ይሄንን ዘመን አሁን ልናስታውስ አይደለም በዚህ በአዲሱ ዘመን ላይ የምንሄደው ማለት ነው መጽሐፍ እንደዚህ የሚል ቃል ይናገራል በዚህ በሰቆቅ ኤርሚያስ ምራፍ 5 ቁጥር 11 ላይ አቤቱ ወደ አንተ መልሰን እኛም እንመለሳለን ይላል አቤቱ ወደ አንተ መልሰን እኛም ደግሞ እንመለሳለን ይላል አሁን የምንመለስበት ዘመን ነው አስጨናቂውን ዘመን አልፈናል አይተናል ለዚህ ከሆነ ጌታችንና አምላካችን ክብር ግበውና መሬታችን የሱስ ክርስቶስ ደቀ መዛሙርቱን በአንድ ወቅት በመልካም ነገር ጠራቸው ይላል ሲጠራቸው ብዙዎቹ ደስ ብሏቸው ወደ ጌታ መጡ ይላል አሁን ወደ ጌታ ሲመጡ ክርስቶስ ምን አላቸው እናንተ ከእኔ ጋር ስለሆናችሁ ሞትን ትሻገራላችሁ ነው ያላቸው አሁን ሞትን ለመሻገር ወደ ክርስቶስ እንዲጠራ መምጣት ያለብን በማስመሰል በብልጠት በውሸት አይደለም በእውነት ነው መምጣት ያለብን በፍቅር ነው መምጣት ያለብን እን የሚል ቃል እናገኛለች ነገር በጣም ለሁሉም ማስተማሪያ ትሆናለች እግዚአብሔር ቤት በብልጠት አይዳርም በማስመሰል በብልጠት ማለት አንዴ እግዚአብሔር ቤት በመምጣት አንዴ ዳንኪራ ቤት በመሄድ ጭፈራ ቤት በመሄድ የማይገባ ነገር በማድረግ እግዚአብሔር ቤት ደግሞ ሲመጡ ጻድቅ መስሎ መምጣት መዳን አይቻል እንደውም እኮ አብዛኛው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምእመን በዚህ በጣም ይታማል ልክ ነው ለምሳሌ የሰሞኑ ኮንሰርት ሬማ የተባለው የሰይጣን አምላኪ ወይም የሰይጣን መሪ በሸራተን ኮንሰርቱ ተሰርዟል ሬማ ወደ ኮንሰርቱ እንዳሄድ ተደርጓል ከዚህ አንጻር ብዙ ጊዜ እንታማለን ለምንድን ነው አስተምሮቱ ላይ ችግር ስላለ ወይስ ደግሞ ምንድን ነው ችግሩ አዎ እዚህ ጋር ምንድን ነው በብልጠት የሚመጡ ሰዎች አሉ ለምሳሌ በቤተክርስቲያናችን በጣም እኛ ምንድንደነቀውእና የምንገረመው ነገር አለ ብዙዎቹን ስናይ የቤተ ክርስቲያን ትምህርት የሌላቸው መምህራንን ብለው ይመጣሉ የቤተክርስቲያንን አስተምሮ የማያውቁት ቤተክርስቲያንን አስተካክል ብለው ይመጣሉ ከዛ በኋላ እነዚህን ሰዎች ደግሞ የቤተክርስቲያን ትምህርት የተማራችሁ ሴታለ በስጋ ፈቃድ ዶክመንተሪ በምንጠ እንኳ እስ ማስረጃችሁ ስንል የላቸው ግን ውስጥ ሆኖ እኛን መስለው የቤተክርስቲያንን ካባ ልብሰው ቀሚሳችንን ለብሰው መስቀላችን አርገው ቆባቸውን አርገው ቆባችን ዶግማዋን ጥሰው ስርዓቷን ጥሰው እኛ ውስጥ ገብተው የሚያተራመሰዋሉ አሁን እህቴ ትልቅ ነገር ብለሻለ የኮንሰርት ለሚባለው ዘፈን ለሚባለው ቤተክርስቲያና ይህን አታስተምር መጽሐፍ ቅዱስ እኮ ስለ ዘፈን በደንብ አብራርቶ ይናገራል ትውልዱ ላይ ያልተሰራ መጋቢ ወይስ ለምንድን ነው አብዛኛው እኛንን በብዛት የምንታመው የኢትዮጵያ ለምንድን ነው ስላልተሰራበት ነው ትውልዱ ላይ ወይስ ከምን አንጻር ነው አዎ ትውልዱ ምን ሆኗል መሰለች ቤተክርስቲያንን ትውልዱ ተዳፍሯል ክርስቲያን በብዙ ነገር ዘርግታ ታስተምራለች ለምሳሌ በሰንበት ውሪ ታስተምራለች እንዲሁም ደግሞ በማታ ሰርክ ጉበይ ታስተምራለች በተለያዩ በንሳ በበረቱ አባቶቻችን ታስተምራለች ብንዘረዝረው አያልቅም በሊቃውን ታስተምራለች አሁን ግን ይሄ የምንሰማው የምንመለከተው የምናየው አስጨናቂ ነው አሁን እንደናንተ በጎ በጎ ሚዲያ የሚያሳልፉ ወንድሞች የቤተክርስቲያን እህቶች እንደናንተ ያለ ይቆመዋሉ እነሱ እነሱም ቤተክርስቲያን የተጠቀመችባቸውን አሁን አሁን ላይ ደግሞ ስለነቃን አገልጋያውን እስከ መጠራት ድረስ ያስደርሳሉ ውስጥ ያሉ ሰዎች ተግባባ አደለ ስለዚህ ማነ ብሎ አይጠይቅም የቤተክርስቲያን አገልጋይ ሲል ማነ የተምራለ ብሎ ምምኑ ስለማይጠይቅ በዚህ የተነሳ ቤተ ክርስቲያን እጅግ በጣም ፈተና ላይ እጅግ በጣም ክርስቲያኑም ደግሞ ይሄን ነገር አበክሮ ስለማይጠይቅ ሁል ጊዜ በዚህ ነው የምናልፈው ለዚህ እኮ ነው መጽሐፍ እንዲ ኤፌሶን ምዕራፍ ስድስት 11 ላይ ቅድምም ብለነዋል ይሄንን ቃል የዳቢሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን እቃ ጦር ልበሱ ይላል አሁን የእግዚአብሔርን እቃ ጦር የምንለብስበት ጊዜ ነው ቅድም ያልሽው በኮንሰርቱ እኔም ይደንቀኛል በነገራችን ላይ እኔ አሁን የጠራሹን ዘፋኝንም ዘፈንም ስለማላውቅ ሰም አለው የሚሰራውን የሚደረገውን ትንሽ በሚዲያውን በምንም ስለመከታተል ሚዲያ ላይ ስላለው ግን ይደንቀኛል ለራሴ እኛ ጋር ሲመጡ ሌላ ነገር ናቸው ይሄ ግማሽ ጣወት ግማሽ ነው የሚኖሩት እና ይሄ ነገር ያስደነግጠናል ግን ይሄ ቤተክርስቲያናችን ታስተምራለች ብልጠት ብላ ይቅርታና መጋቢ እዚህ ላይ ተጨማሪ ሀሳብ እንዲሰጡበት የምፈልገው አንድ ሀሳብ አለ ከሰሞኑን አንድ ትልቅ አባት ዘፈን ኃጢአት ነው ግን አንዳንድ ጥሩ የሚዘፍኑ ዘፋኞች አሉ ብለው በሌላኛው መልክ ዘፈንን ያሞገሱበት አጋጣሚ ነበረ እንደውም ዲያቆን ሄኖክ ኃይሌ ስለሳቸው የጻፈበት አጋጣሚ ነበር ዘፈን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሙሉ ለሙሉ ሀጢአት ነው ተብሎ ነው አይደል የሚታሰበው ሌላ አባት ግን ጥሩ ጥሩ የሚዘፍኑ ዘፋኞችን ሲያበረታቱ የታየበት አጋጣሚ ነበር ስለዚህ ሀሳብ ምን የሚሉት ነገር አለ እጅግ በጣም መታችን ትልቅ ነገር ነው ያቀረብሽ ይሄ ነገር አሁን ለምሳሌ እኔ እንኳን በእርግጥ አላየሁትም ያቀረቡትን አባት ገብቼ በሚዲያም በምንም አጣረቼ ችግር የለበኝም እኔ ከመጠየቅ ወደ ኋላ ለም የእጅ ይችላለ የሚያስተዳድረኝ የሚያኖረኝ የሚያስፈራኝ ነገር የለም የቆም ነው እኛ ለቤተክርስቲያን አገልግሎት እስከሆነ ድረስ ማለት ነው ግን አንድ ነገር የተናገርሽው ቃል ዘፈን ቤተክርስቲያን እኮ ዘፈን አትቀበልም መጀመሪያ በቃ ዘፈን ኃጢያት ነው በቃ መጽሐፍ ቅዱስ እናንሳ ኮንተንትን ዮሐንስን አንገት ያስቆረጠው ወይ ደግሞ ያስቆረጠችው በዘፈን ነው በቃ ይሄ ቃል በቃ አለው መጽሐፍ ቅዱስ ነው የሚናገረው የቅዱስ ዮሐንስ ወንጌል ግብትን ይሄን እናያለን ከዛም ደግሞ አልፎ ዘፈን ኃጢያት ነው ብቻ ባጭሩ አሁን እኮ ጠጋ ጠጋጠጋ ምን የሚባል ለማንሳት ነው የሚባል ተረት ይመስለኛል በቃ ዘፈን ኃጢያት ነው አንዳንዴ እንደውም ከብዙኑ ሰዎች ጋራ እኔ ቀረብልና እታዘብና አንድ የምሰጠው መልእክት አለ ወደ እግዚአብሔር ቤት ለመቅረብ ሁሉ ጊዜ የሰው ልጅ ህይወቱን በንስ ህይወት ማዘጋጀት አለበት ወደ አባቶቻችን ቀርቦ በንስ ወደ መቅረብ አለበት ምን ተንግበር እያለ መቅረብ አለበት ዘፈንን መጀመሪያ ቤተክርስቲያን ሀጢያት ነው ብላ አስቀምጠለች አሁን ዘፈን ሀጢያት ነው ቤተክርስቲያን እኳ አይዘፈንባትም ይዘመርባታል ይቀደስባታል ሊቃውንቱ ስቡ ብለው ቆመው እንደገና ደግሞ ኪዳኑን አድርሰው ቀድሰው አውቁርበው አስተምረው እሱ ብቻ ደግሞ አይደለም ማታ ወንጌል ዘርግተው ይህን ላ ሚያደርጉት በእግዚአብሔር ቃል በቤተክርስቲያናችን ትምህርት ነቤተርስናችን አስተምሮ ነው ስለዚህ ዘፈን ሀጢያት ነው ይሄንን የሚያስተላልፉ አባት አለላልው ይህን ነገር አስተላልፉ ለተባለው ሰውአለ ካልሽና ማስረጃ ደግሞ ካገኘን እኚህ ሰው የቤተክርስቲያን ሰው ናቸው ወይ የቤተክስያን ስርት የጠበቁ ወይ። ከእንደማስረጃው ይዘን እንጠይቃለን መልስ ብቻ መስጠት በቂ አይደለም ለምን ቤተ ክርስቲያን ዘፈንን ጠልታ ሀጢአት ነው እያለች እያስተማረች በዚህ ነገር ላይ ሰፖርት አድርገው የሚያግዙ ከሆነ ይሄ የቤተ ክርስቲያን ዶግሟን ቱፊቷን የአባቶቻችን ስርዓት እያፋለሰ ነው ማለት ነው በዚህ ላይ ኮ መጽሐፍ ቅዱስ እንደ የሚል ቃል ይናገራል አንደኛ ቆሮንጦስ ምራፈ 13 ቁጥር አራት ላይ እንደ ቃል ይናገራል ፍቅር ይታገሳል ይላል ቸርነትንም ያደርጋል ፍቅር አይቀናም ፍቅር አይመካም አይታበይም ይላል አሁን እሳቸው ያሳለፉት መልእክት የፍቅር ነው ማለት ነው እስኪ እንደ ቆም ብለን ስናየው ይህን የሚጠይቅ አገልጋይ ሊኖር አይገባ አንድ ወንድማችን ዲያቆን ሄኖክ ኃይል ብቻ ነው መጠቅ ያለበት ነው እንዴ ሌላውን በፍቅር የምናሳልፈው እዚህ ነገር ላይ ግን መጽሐፍ ቅዱስ ፍቅር ነው ሲል ታዲያ ፍቅሬቱ ጋር ነው ያለው የሚለውን ነገር ማየት አለብን እና ይሄን ነገር እንደ አንድ ጥያቄ ምልክት አድርገሽልኝ እናየዋለን ከዛም ደግሞ እንዲህ የሚል ቃል እናገኛለን በአንደኛ ቆሮንጦስ በዛው በምዕራፍ 13 ቁጥር 11 ላይ ሁሉ ቢኖረኝ ፍቅር ከሌለኝ ግን የከንቱ ከንቱ በቃ ከንቱ ነኛለ እንደውም አባቶቻችን በጣም ትትናቸውን ከመገለጻቸው አልፎ ይሄ ካፕል ባዶ ስኒ ነኝኛ ምንም በቃ ውሃ የሌለው ስኒ ባዶ ነን ይላሉ እና ይህን የተናገሩት ሰውዬ ወይ ደግሞ የተያስረዱት ሰዎች በደንብ መጠየቅ አለባቸው ቤተክርስቲያኗ ክህደት ማለት ነው በቃ የቤተክርስቲያን ዶግማ እንዳልኩች ቅድም ማበላሸት ማለት ነው እና እጅግ በጣም እኔ ራሴ በጣም ልብ የሚነካ ነገር የነገርሽኝ በጣም እግዚአብሔር በሚያውቀው ከዛሬ ነገ ዛሬ ሳንል እናጣራና እንሄደበታል የዘፈን ጥሩም የዘፈን መጥፎም የለውም የዘፈን መጥፎ ነው እንጂ ያለው የዘፈን እንዴት ጥሩ አለው የዘፈን እንዴት በጎ ነገር አለው ምን የትኛው ነገር ዘፈን እስኪ ቤተክርስቲያን ይዘፈንባታል ቤተክርስቲያን እንደው ልጆቿን ትቀበላለች ከተለያየ አቅጣጫ የመጡትን ከፕሮቴስታንትም ከጆባዊትነስም ከሙስሊም ሆቴቨር ከዘፈን የመጡትን ብዙዎቹ ንስ ያስገብታለች ቤተክርስቲያን ስለዚህ እንጂ ዘፈንን ቤተክርስቲያን ተቀበለ አታቀ በዘፈን ስትራቴጂ ላይ ቤተክርስቲያን ይሄ ትክክል ነው ብላ አታውቅ ይሄ ማስረጃ ይጠቅማል ብላ አታውቅ ቤተክርስቲያን እና ትልቅ ስተት ነው ይሄ ትልቅ ኃጢአት ነው ዘፈን ይሄ አያግባባንም እንደውም እኮ በዚህ በትንቢተ ሆሴ ምራፍ አራት ቁጥር ስድስት ላይ ህዝቤ እውቀት ከማጣት የተነሳ ጠፍቷል ነው የሚለው እውቀት ከማጣት ስለዚህ እውቀት ያጡ ሰዎች ናቸው ዘፈን የሚዘፍኑት ዳንኪራ የሚመቱት እንጂ የቤተ ክርስቲያን ስርዓት ዘፈን ዘፈን የሚል ካለ እንግዲህ እኛ እንጠይቃለን አባቶቻችንንም እንጠይቃለን ሊቃውንቱን ጠይቀን በደንብ ማበራሪያ ንስጠበታለን ይህን ይመስላል እንግዲህ በተለያዩ ጊዜ የተለያዩ ኮንሰርቶች ላይ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ልጆች ናቸው በብዛት ሲታደሙ የምናየው ና ለእነሱ ማስተላለፍ የሚፈልጉት መልእክት ካለ እድሉ ውስጦት ምክንያቱም የዋዜማ ፕሮግራሞች አሉ በዚህ አጋጣሚ እነ ድምፃዊ አስቴር ከበደ እነ አርቲስት ኩኩ ሰብስቤን ሳና ደንቅ አናልፍም የአባቶቻቸውን ምክር ተቀብለው ራሳቸውን ከጳግሜ ስድስት ድረስ የሱባኤውን በመቀበል ከሙዚቃ አርቀዋል ከአዲስ አመት በኋላ ወደ ሙዚቃ ሊመለሱ ይችላሉ ተብሎ ይጠበቃል ለጊዜው ግን የአባቶችን ቃል አክብረው አይደለም ከኮንሰርቱ ከሚሰሩበት መደበኛ የሙዚቃ ስራ ራሳቸውን ለጊዜው ቆጥበዋል እና በዚህ አጋጣሚ እነሱን ሳናደንቅ አናልፍም ለመላው ምእመን ግን ማስተላለፍ የሚፈልጉት መልክት ምንድን ነው አመሰግናለሁ እኔ ቅርታና ማንንም አላደንቅም እኔ መጽሐፍ ሰው ሁሉ ነገር ቢያደርግ ነብሱን ካጣ ምን ነው የሚለው የማደንቀው እንደናንተ የቤተክርስቲያኗን ስራ ጠብቀው በየሚዲያው ላይ በጎ በጎ ነገር የሚያሳለፍ ነው ማደንቀው ነው እንጂ ከሌ ዘፋኝ ዘፈን በጠሪልኝ አላቀምሬ ለምን የዚህም ሰው ስላልሆንኩኝ እኔ ቤተክርስቲያን ልጅ ነኝ ቤተክርስቲያን ያደግኩት ክርስቲያን የተማርኩትኝ ከዛም ደግሞ ብሄርንበት ማገልገል ነው ብሄርን የክርስቲያን ስርዓት በማስጠበቅ ነው የምንታወቀው ገዳማትና ርባራት በጉዞ ነው የምንታወቀው ከዛ ውጭ የዘፈኑ መስሚያውም መቀመጫውም ጊዜም ስለሌለኝ ዘፋኝ አላደንቅም ባጭ ነው ዘፋኝ ስለሌለ ማለት ነው ቢቀርቡኝ እንደውም በምችለው መልኩ ግጥምና ዜማ መዞር ሰጣቸዋለሁ ኔ ቢቀርሙ ይንሳ ግቡላቸዋለሁ እና የዘፈን አድናቂ አይደለውም ጠቅለል ስናደረገው ግን ባጭሩ ምንድን ጥሩ ሀሳብ አቅርበሻል በዘፈን ላይ ኮንሰርት ላይ ለሚገኙ ቤተ ነው ክርስቲያን መገኘት ያለበት ይሄ በሚበላ በሚጠጣ ነገር ላይ መገኘት የለበት አሁን አዲስ ዓመት ሲባል የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን እንዲሁም ደግሞ ቤተክርስቲያናችን መነገጃ መሆን የለባትም ሰው በቅጥር ቤተ ተገኝቶ ጸሎት እያደረገ እየጸለየ ራሱን ወደ እግዚአብሔር እያቀረበ ወደ እግዚአብሔር በንሳ መመለስ አለበት ቅድም እኮ በመጻፋችን ላይ ብለነዋል የስጋ ፍቃድ የተገለጠ ነው ብለን ቅድም ጠቅሰነዋል በዚህ በአንደኛ ጴጥሮስ ምራፍ አራት ቁጥር ሶስት ላይ ዝሙት ዘረኝነት አድመኝነት ጉስኝነት ዘርዘረን ዘፈን እዛ ላይ ያለ ይገርምሻል ስለ ዘፈን ይናገራል ኮንሰርት አይበለው እንጂ ዘፈን ነው የሚለው እዛ ላይ አንድ ክርስቲያን ደኝ ካለ አንገቱ ላይ ክሪ አንጠለጠለ የኢትዮጵያ ኦርቶዶክስ ተዋ ቤተክርስቲያን ልጅ ነኝ ካለች መገኘት ያለባት ቤተክርስቲያን ነች ኮንሰርት ላይ መገኘት የለበትም ጭፈራ ላይ መገኘት የለበትም የማይገባው ቦታ ላይ መገኘት የለበትም ዳንኪራ ላይ መገኘት የለበትም እንዲሁም ደግሞ እኮ የገባው ሰው ካለና የበረታ ኮ ካለ ንሳ ገብተው ለስጋ ወደ መቅረም ያለበት አዲሱን ዓመት በአዲስ ልብስ አይደለም በአዲስ ጫማ አይደለም እንዲሁም ደግሞ በአዲስ ነገሮች አይደለም መቀበል ያለበት በአዲስ ልብስ በአዲስ ቤት ቴቨር ይሄ ዓለም ላይ በምናየው ነገር አይደለም ያደለው ሰው በአዲሱ ዘመን ንስ ገብቶ ስጋውን በልቶ ደቡን ጠጥቶ ወደ እግዚአብሔር ነው መቅረብ ያለበት ስለዚህ ይሄ ግርግር ለሌባ የመቻል ለሚባለው ሁሉ በቤተክርስቲያን ስር ተወሽቆ በቤተክርስቲያን ስር እየተከሄደ የማይሆን ነገር ሀሳብ እየተሰጠ አዲሱን ዘመን መሸቀጫና መነገጃ ማድረጊያ እንደ ቤተክርስቲያን ስርዓት አይደለም ስርዓት አይደለም አሁን እከሌ ይመጣል ለከሌ ይመጣል አይደለም ክርስቶስ እኮ ብሏቸዋል በዚህ በደቀ መዛሙርቱ ላይ እንዳስተማራቸው በደብረ ዘት ተራራ ላይ ምንድን ያላቸው ክርስቶስ በዚህ ያለ በዚህ ያለ ቢሏቸው አተመኗቸው ነው የሚለው አይደለም ስለዚህ ሁላችሁም ባላችሁ በጸንታችሁ ቆዩ ነው ያላቸው በቃ ሁላችንም ጸንተን የምንቆዩ በቤተክርስቲያን አሁን የምንሰማው የምንመለከተው የእኛ ኃጢአት ነው ያመጣ የእኛ ግፍ ነው ያመጣ ስለዚህ ሁላችንም መገኘት ያለብን በቅጠር ቤተክርስቲያን በአባቶቻችን ጸሎት የተባረክን ከቤተክርስቲያን ክርስቲያን ሳንወጣ በቤተ ክርስቲያን ውስጥ ነው መገኘት ያለብን የሚለውን ሀሳብ ልናገር ልገልጽልሽ ወዳለው ማለት ነው መልካም በጣም ነው ማመሰግነው መጋቢ ሃይማኖት አሜን በተለይ ደግሞ ከነሐሴ ጀምሮ ጳግሜ መስከረም እንዲሁም ደግሞ በመስከረም ወር የተለያዩ ክብረ በዓላቶች አመታዊ ክብረ በዓላቶች የሚከበሩበት ወር ነው ከዛ ጋር አያይዞ ላነሱልን ሀሳብ ለጠየቅነው ጥያቄ ተገቢው መላሽ ስለሰጡን ከልብ አመሰግናለሁ የማጠቃለያ ሀሳብ ካሉት በአጠቃላይ በተለይ ደግሞ አሁን ቤተክርስቲያን ካለችበት ወቅታዊ ሁኔታ አንጻር የማጠቃለያ መልክት ቢሰጡ እንደስ ይለናል ውዴ የኢትዮ ኢንፎ ቤተሰቦች ማስተላለፍ የምንፈልገው አንድ መልክት አለ ወቅታዊ በሆኑ ጉዳዮች ላይ የትኛውም የሃይማኖት ተቋም ድምፅ በሚያስፈልግበት ሰዓት ሁሌም ከየትኛውም የሃይማኖት ተቋም ወይ ደግሞ ድምፅ ከሚያስፈልጋቸው ሰዎች ጎንነን ለየትኛውም ወገንተኝነት በፍጹም አንዲዝም እሱን አስረግጠን መናገር እንፈልጋለን መጋቢ ወደ እርሱ ልመለስ ና የማጠቃላይ ሀሳብ ካሉት በተለይ ደግሞ ከወቅታዊ ቤተክርስቲያናችን ፈተና አንጻር በተለይ ደግሞ ውስጧ ላይ ሆነው ፈተና የሆኑባት እንቅፋት የሆኗት ቤተክርስቲያኗን ለማፈራረስ በጣም ብዙ ስራ እየሰሩ አሉ ና ከእሱ አንጻር መልእክት ካሉት እድሉ ስጦት ው እንደ የማጠቃላያ መልእክት ስላልሽኝ እዛው ላይ የምጨምረው ነገር ቢኖር ምንድን ነው እግዚአብሔር ወዶና ፈቅዶ እንዲህ አይነት ፕሮግራም ላይ ተገኝተን እኛም እግዚአብሔር ረድቶን እዚህ ነገር ላይ እንድናገር እግዚአብሔር ስለፈቀደልን ስሙ የተመሰገን ይሆንልን እናንተንም ደግሞ በሚዲያችሁ ስም ሳናመሰግን አናልፍም ለቤተ ክርስቲያን ተቆርቆራችሁ የቤተ ክርስቲያን ስርዓትን የቤተ ክርስቲያን ህጓን ጠብቃችሁ እኛን የቤተክርስቲያን አገልጋዮች አክብራችሁ ስለምጠሩን እጅግ በጣም ከልብ እናመሰግናለን ምስጋና ደግሞ ብቻ ደግሞ ሳይሆን እንደናንተ አይነት የቤተክርስቲያን ተቆርቋሪ ሰዎችን ወደፊት ቤተ ልዩ ፕሮግራም ልዩ ስጦታ ልዩ የመስጋና ፕሮግራም አዘጋጅታ እንደምጠራችሁ ተስፋለን እኛም ደግሞ ባለን ሀሳብ እጃችንን ከትል እናንተም ለማገዝ ለመርዳት የሚያስፈልገው የቤተክርስቲያን ስርዓት ለመርዳት ከጎናችን አለን ይህ ብቻ አይደለም እኛም በማህበራችን ስም በተለይ እታችን ከጎናችን ስለማትለይ ሌሎችም ወንድሞቻችን ከጎናችን ስላሉ እግዚአብሔር ከፈቀደና እግዚአብሔር ከረዳን ከግሸን መልስ በኋላ በማህበሩ ስም እንግዲህ የምናዘጋጀው ነገር አለ እኔም የአንድ ማህበር ሰብሳቢ ነኝና ሊቀመንበር ነኝና እጅግ በጣም የእናንተ ሚዲያ ይወዱታል ይከታተሉታል በዛ ላይ መሰረት ለዋጋ የከፈላችሁት እናንተ ናችሁ ቤተክርስቲያናችን የብዙ አይነት መስዋትነት አላት አባቶቻችን በበአት በገዳም ገብተው ፀንተው የሚኖሩበት የመስዋትነት ይባላል እንዲሁም ደግሞ የወረቀት መስዋትነት አለ የጽሁፍ ማለት ነው ከዛም ደግሞ አልፎ አሁን ቴክኖሎጂው ባረቀቀው በሚዲያው መስዋትነት ደግሞ እናንተ ስለምትሄዱ እናንተ ስለምትጓዙ ይሄም ደግሞ አንዱ መስዋትነት ነው ስለዚህ እጅግ በጣም ከልብ ከልብ ሳናመሰግን አናልፍም በዓላቱ እጅግ በጣም ሰፊ ናቸው የክርስቲያን በዓላት በዛ በዓላት ላይ ግን የማንም መጠቀሚያ ነውን ማንም ከኛ ጋራ አሂድ ቤተክርስቲያናችንን እንጠብቅ በቤተክርስቲያን ስርዓት እንጓዝ አሁን እናንተ እንደምትደክሙት በቤክስናችን ላይ ዋጋ እንከፍላለን ብላችሁ እስከመጣችሁ ድረስ እናንተ ዋጋ ከከፈላችሁ አገልጋዩ ምዕመኑ ሁሉም የቤተክርስቲያን ልጅ ነኝ ያለ በሙሉ ከእናንተ ጋር አብሮ ሆኖ ዋጋ እየከፈለ መሄድ አለበት እናንተም ደግሞ አብራችሁ የሆናችሁ ይሄንን ፕሮግራም በማዘጋጀት እንዲሁም ደግሞ ቤተክርስቲያናችን ትከበር ቤተክርስቲያናችን ስርዓት ይኖራት በማለት ከኛ ጎን ሆናችሁ ይህም ፕሮግራም ስላዘጋጃችሁ እጅግ በጣም እጅግ በጣም ከልብ የሆነ መስጋና በቤተክርስቲያናችን ስም አመሰግናለው እጅግ በጣም ደስ ብሎኛል እጅግ በጣም ኮርቻለው ራክቻለው ሳላመሰግና ላላልፍም እግዚአብሔር ይስጥልኝ እግዚአብሔር ጸጋውን ያብዛላችሁ በጣም አመሰግናለው መጋቢ ሃይማኖት ቴድሮስ ቤዛዊት ለኢትዮ ኢንፎ ቤተሰቦች በተለይ ደግሞ ያለንበት የአውድ አመት ወቅት ላይ ነው እንዲሁም ደግሞ በወቅታዊ የቤተ ጉዳዮች ላይ ሀሳቦትን ስላካፈሉን በኢትዮ ኢንፎ ቤተሰብ ስም ከልብ አመሰገናለሁ እግዚአብሔር ያክብርልኝ እኔም አመሰግናለሁ እግዚአብሔር ውድ የኢትዮ ኢንፎ ቤተሰቦች ከመጋቢ ሃይማኖት ጋር የነበረን ቆይታ ይህን ይመስል ነበር ሁሌም ጊዜ ሰታችሁ አብራችን ስለምትሆኑ ስለምትመርጡን ከልብ እናመሰግናለን ውድ የኢትዮ ኢንፎ ቤተሰቦች አዲሱ አመት የሰላም የጤና የደስታ እንዲሁም ደግሞ የስኬት አመት እንዲሆንላችሁ ኢትዮ ኢንፎ ከልብ ይመኛል በያላችሁበት ሰላማችሁ ይብዛ አውደ አመት ባ

አውደ አመት ለባርኮ ባርኮ አውደ አመት አውደ አመት ለባሬኮ ባርኮ አውደ አመት ንማርያም ለምረቶ ሳይል

ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡ እናመሰግናለን